የዜና ሰዓታችን ነው። ከዜናው በተጨማሪ እለቱ በታሪክ ውስጥ ምን ዘነላችሁ ቀርበናል። ከዛይ መኮንን እና ሶስና ሽናፊ አብራችሁን እንድትቆዩ ባክብሩን ጋብዛችኋለን። እናስጥልኝ ዛሬ እለቱ ጃንዋሪ 23 ቀን 2023 ዓመተ ምህረት ነው። የአዲስ ቅኝት አድማጮች እና ተመልካቾች እንደምን ሰንብታችኋል? ለእለቱ የመረጣችሁን እለቱን በታሪክ ውስጥ የተመለከቱ መረጃዎች በማስቀደም የዛሬውን እለታዊ ዜናዎች መሰናዷችንን እንጀምራለን። በቅድሚያ የምንወስዳችሁ ወደ 1845 ዓመተ ምህረት ነው። የአሜሪካ ኮንግረስ በኖቬምበር ወር ከመጀመሪያው ሰኞ ቀጥሎ የሚመጣው የመጀመሪያው የወሩ እለተ ማክሰኞ በየአራት ዓመቱ አንድ ጊዜ የፕሬዝዳንታዊ ምርጫ እለት እንዲሆን ወሰነ። ይህ ውሳኔ የተላለፈው በ1845 ዓመተ ምህረት ልክ በዛሬው እለት ነበር። 1949 የእሳት አደጋ አብዛኛውን የረጃይና የህዝብ ማመላለሻ ስርዓት አወደመ። 38 አውቶቡሶችና ስትሪት ካሮች በከተማዋ የህዝብ ማመላለሻ ማከማቻ ሙሉ በሙሉ ወደሙ። ይህ የሆነው በ1949 ዓመተ ምህረት በዛሬው እለት ነበር። 1991 ታዋቂው ካናዳዊ የስነ ጽሑፍ መምህር ኖርትሮፕ ፍራይስ በ78 ዓመቱ በህይወት ተለየ። ከተማሪዎቹም መካከል ታላላቆቹ ካናዳውያን ደራሲያን ማርጋሪት አትውድ፣ ዴኒስ ሌሪ፣ ጄ ማክስ ፔር ይጠቀሳሉ። ከ20 በላይ መጽሐፍትን የጻፈው በተለይ በ1947 የጻፈው ፌርፊል ሴሜትሪ ዓለም አቀፋዊ ዝናን አጎናጽፎታል። ኖርትሮፕ ያረፈው በ1991 ዓመተ ምህረት ልክ በዛሬው እለት ነበር። 1 ያዝንላችሁ ሁለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ለታይ ዜናዎቹ አመራችኋለሁ። ከለታይ ዜናዎቹ ጋር ሶስና ሸናፊ ትቆያችኋለች። ለዛሬ ከያዝናቸው መካከል በተደራጀ ወንጀል በቶሮንቶ ብቻ ከ30 ቤቶች በላይ ከባለቤቶቻቸው ዕቁና ወጪ ተሸጡ ወይም ሞርጌጅ ሆኑ ተባለ። በቶሮንቶ መንበረ ብርሃን ቅድስተ ማርያም የና አቡነ ሳዊሮስ ተግባር ተወገዘ። ህወሓትን ጨምሮ ሌሎች አካላትም የሚሳተፉበት የክልል መንግስት እንዲዋቀር ጥያቄ ቀረበ። የእስክንድሪያው መንበረ ማርቆስ የና አባ ሳዊሮስን ሹመት አጽድቁልኝ ጥያቄ ውድቅ አደረገ። እነዚህና ሌሎችንም ይዘናል። አብራችሁን እስከ ፍጻሜው ቆዩ። መልካም ቀን እንዲሆንላችሁ እንመኛለን። በተደራጀ ወንጀል በቶሮንቶ ብቻ ከ30 ቤቶች በላይ ከባለቤቶቻቸው ዕቁና ወጪ ተሸጡ ወይም ሞርጌጅ ሆኑ ተባለ። ሲቢሲ ቶሮንቶ እንደዘገበው በከተማዋ የተደራጀ ወንጀል የሚፈጽሙ የተወሰኑ ቡድኖች ተከታታይ የሪል ስቴት ወንጀል ላይ መሰማራታቸውን ተደርሶበታል ተብሏል። በግሬተር ቶሮንቶ አካባቢ ብቻ ከ30 በላይ ቤቶች አንድም ተሸጠዋል ወይም ሞርጌጅ ሆነዋል ይለናል ዘገባው። ይህ ሁሉ ሲሆን ግን ባለቤቶቹ አገር ጤና ብለው እየኖሩ ነው። ይህ መረጃ የተገኘው ለኢንሹራንስ ካምፓኒዎች ተቀጥረው የሚሰሩ መርማሪዎች ጉዳዩን ከስሩ ለማጥራት ባደረጉት ምርመራ ነው። በዚህ ማጭበርበር ተግባር የኢንሹራንስ ካምፓኒዎች በሚሊዮኖች የሚቆጠር ዶላር እያጡ ነው ተብሏል። የእስክንድሪያው መንበረ ማርቆስ የና አባ ሳዊሮስን ሹመት አጽድቁልኝ ጥያቄ ውድቅ አደረገ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 3000 ዓመታት ገደማ በሚሆን ታሪኳ አብዛኛዎቹን ፓትርያርኮቿን በሹመት ታገኘ ነበረው ከግብጽ የእስክንድሪያ መንበረ ማርቆስ ነበር። ለመጀመሪያ ጊዜ ከመንበረ ማርቆስ ፓትርያርክ መሾም ያቆመው የመጀመሪያው ኢትዮጵያዊ ፓትርያርክ አቡነ ባስልዮስ በ1958 በቀዳማዊ ኃይለ ሥላሴ ዘመን በተሾሙ ጊዜ ነበር። ከአቡነ ባስልዮስ ጀምሮ 6 ፓትርያርኮችን በመንበረ ጸባኦት ተፈራርቀው በሲኖዶሱ ተሾሙ። ሞአል አቡነ ባስልዮስ ቀዳማይ ፓትርያርክ፣ አቡነ ቴዎፍሎስ ሁለተኛው ፓትርያርክ፣ አቡነ ተክለሃይማኖት ሶስተኛው፣ አቡነ መርቆሪዮስ አራተኛው፣ አቡነ ጳውሎስ አምስተኛው፣ በመጨረሻም አሁን በመንበረ ፕትርክናቸው ላይ ያሉት አቡነ ማቲያስ ስድስተኛ ናቸው። ሰሞኑን በፈቃዳቸው አፈንግጠው ራሳቸውን ፓትርያርክ ብለው አዲስ ኤጲስቆጶሳትን በጵጵስና በመሾም የመጀመሪያውን መፈንቅለ ፓትርያርክ ያካሄዱት አቡነ ሳዊሮስ ተግባራቸውም ብዙዎች ከአሪዮስ ጋር አመሳስለው ውጉስ ከማአሪዮስ ሲሏቸው፣ እሳቸው ግን በጀመሩት ተግባር ገፍተው የግብጽ ፓትርያርክ የሚመሩት መንበረ ማርቆስ እንደ ጥንቱ ስልጣናቸውን እንዲያጸድቁ
ጠይቀዋል። ይሁን እንጂ የግብጽ ኦርቶዶክሳዊት ቤተክርስቲያን ኡቀናውን ነፍጋለች። ይህ የክህደትና አገረን የማፍረስ ተግባር ውስጥ እጁን ማስገባት ጦርነት ከመወጀም አይተናነስ መሆኑን የተገነዘቡት የግብጽ አባቶች ኡቀና መንፈጋቸውንም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአድናቆትም በመስጋራም ተቀብለዋለች። በዚህ ጉዳይ ላይ የመጨረሻው ውሳኔ ለመስጠትም ከመላው ዓለም ጳጳሳት አገር ቤት እየገቡ ይገኛሉ ተብሏል። በቶሮንቶ መንበረ ብርሃን ቅድስተ ማርያም ቤተክርስቲያን የናቡነ ሳዊሮስ ተግባር ተወገዘ። በቤተክርስቲያን ውስጥ ያልታየ ታይቷል ያሉት የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ አቡነ ዲሞጥሮስ በምን መመዘኛ ይሁን በምን ሂሳብ ይሁን በምን ምክንያት ይሁን በቤተክርስቲያን ውስጥ ያልታየ ታይቷል። በጣም አስቸጋሪ ከምን አንጻር እንደሆነ እኔ ሊገባኝ አልቻለም። እና በ48 ሰዓት ውጭ ያላችሁ አባቶች እንድትገቡ ተብለናል። ሊቀ ካህናት ምሳሌ እንግዳ አደጋ ሲሉ ከጠሩት የናቡነ ሳዊሮስ መፈንቅለ ፓትርያርክ ተግባር በኋላ በቅዱስ ፓትርያርኩ የቀረበውን ጥሪ ተከትለው በ48 ሰዓት ወደ አገር ቤት እንደሚሄዱ ተናግረዋል። አሁንም በቤተ ክርስቲያኗ ላይ ሌላ የመከራ ዝናብ አዝንቦባታል። እግዚአብሔር ብቻ እሱ በቸርነቱ እስካሁን ድረስ ያቆያት አምላክ አሁንም ይጠብቃታል ብዬ ነው ምለው። በጣም የሚያሳዝን ዜና ነው እየሰማነው ያለ ነው። ትላንት በመንበረ ብርሃን ቅድስተ ማርያም ቤተክርስቲያን ቶሮንቶ በተካሄደው የጥምቀት በዓል አከባበር ላይ የናቡነ ሳዊሮስ ተግባር ጥላ ያጠላበት ሲሆን በዓሉ ግን በድምቀትና በመንፈሳዊ ስነ ስርዓት ተካሂዷል። ህዝበ ክርስቲያኑ በቤተክርስቲያኑ አንድነት በሀገሪቱ ሰላምና መረጋጋት ላይ አደጋ ያስከትላል የተባለውን ይህን እኩይ ድርጊት በጸሎትና በትዕግስት እንዲጠባበቅ ጥሪ ቀርቧል። ህወሓትን ጨምሮ ሌሎች አካላትም የሚሳተፉበት የክልል መንግስት እንዲዋቀር ጥያቄ ቀረበ። ህወሓትን ጨምሮ ሌሎችም አካላት የሚሳተፉበት ክልላዊ መንግስት በትግራይ እንዲዋቀር የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ዶክተር ለክልሉ ምክር ቤት ጥያቄ ያቀረቡ። ሊቀመንበሩ ደብረጽዮን ጥያቄውን ያቀረቡት በትግራይ ክልል ምክር ቤት 6ኛ የስራ ዘመን 5ኛ መደበኛ ጉባኤ ላይ ድምጽ ወያኔ ዘግበዋል። አሁን ያለንበት ሁኔታ ሁሉንም የትግራይ አቅም እንድንጠቀም የሚያስገድድና እጅግ የተወሳሰበ ባህሪ የያዘ በመሆኑ በጥንቃቄ እና በማስተዋል መመራት የሚጠይቅ ነው ብለዋል ዶክተር ደብረጽዮን ገብረ ሚካኤል። በተደረሰው የሰላም ስምምነት መሰረት የፌዴራል መንግስት በሰብአዊ እርዳታ በመብራትና ቴሌኮም አገልግሎት ላይ የሚበረታታ ስራ እየሰራ ነው ያሉት ሊቀመንበሩ የባንክ አገልግሎት አጀማመር ላይ ምንም አይነት ለውጥ ባለመታየቱ ህዝቡ ለችግር የተጋለጠ መሆኑን ገልጸዋል። ወራሪ ኃይሎች ከትግራይ ባለመውጣታቸው በህዝቡ ላይ ከባድ ሰብአዊ ግፍ እየተፈጸመ በመሆኑ እነዚህ ኃይሎች ከክልሉ ለቀው እንዲወጡና ተፈናቃዮች ወደ ቀያቸው እንዲመለሱ የህወሓት ሊቀመንበር ጥሪ ማስተላለፋቸውን የድምጽ ወያኔ ዘገባ አመልክቷል። ለሰብአዊ እርዳታ የሚውል 30 ሺህ ቶን ስንዴ ከዩክሬን ወደ ኢትዮጵያ እየተላከ መሆኑ ተገለጸ። በተባበሩት መንግስታት ድርጅት የምግብ ፕሮግራም አስተባባሪነት ከዩክሬን ወደ ኢትዮጵያ የሚጓዝና ለሰብአዊ እርዳታ የሚውል 30 ሺህ ቶን ስንዴ ከወደብ መንቀሳቀሱ ተገልጿል። በዚህኛው ዙር ድጋፍ ወደ ስፔን እና ቱርክ የሚጓዙ መርከቦች መኖራቸውም የተገለጸ ሲሆን ወደ ኢትዮጵያ የሚላከው የእርዳታ እህል ጅቡቲ ወደብ የሚደርስበት ቀን አልተገለጸም። ዩክሬንና ሩሲያ ጦርነት ውስጥ ከገቡ በኋላ በዓለም አቀፍ የነዳጅ እና የእህል ዋጋ ላይ ከፍተኛ ጭማሪ የታየ ሲሆን ኮራት በፊት ከዩክሬን የተነሳውና 23 ሺህ ቶን ስንዴ የጫነው መርከብ ጅቡቲ ደርሶ ወደ ኢትዮጵያ መግባቱ ይታወሳል። ባለፈው ታህሳስ ወር የኢትዮጵያ ግብርና ሚኒስቴር ስንዴን በሀገር ውስጥ በማምረት ለኬንያ፣ ጅቡቲና ደቡብ ሱዳን በውጭ ንግድ ለመላክ መዘጋጀቱ ተዘግቦ ነበር።
መንግስት አዲስ የገጠር መሬት ግብይት ስርዓት በመንደፍ የጋራ መሬት ባለቤትነትን በህግ ለመደንገግ ማቀዱን ሪፖርተር ገና ይፋ ካልሆነ ሁለተኛው የሀገር በቀል ኢኮኖሚ ማሻሻያ ረቂቅ ሰነድ ላይ ተመልክቻለሁ በማለት ዘግቧል። መንግስት የገጠር መሬት አስተዳደርና የመሬት አጠቃቀም አዋጁን በማሻሻል አርሶ አደሮች የገጠር መሬትን በዋስትና በማስያዝ ብድር እንዲያገኙ የሚያስችል አሰራር ጭምር እንደሚፈቅድ በሰነዱ ላይ እንደተገለጠ ዘገባው ጠቅሷል። ዜና ምንጩ ጨምሮም መንግስት በማሻሻያ የረጅም ጊዜ የመሬት ንብረት ባለቤትነትን እና መሬትን የመሸጥና የመለወጥ መብትን ሊፈቅድ እንደሚችል አንድ የመንግስት ባለስልጣን ነግረውኛል ብሏል። የህወሓት ከፍተኛ አመራር ቃል አቀባይ ጌታቸው ረዳ ህወሓት አዲስ የክልል ካቢኔ አላዋቀረም ሲሉ ትላንት ምሽት በትዊተር ገጻቸው ባሰፈሩት መልእክት አስታውቀዋል። በክልሉ አመራር ላይ የተደረገ አዲስ ሽግሽግ እንደሌለ የገለጹት ጌታቸው የትግራይን ህዝብ ደህንነትና ህልውና መሰረት ያደረገ ለውጥ እንደሚያስፈልግ ግን ስምምነት አለ ብለዋል። ጌታቸው ይህን ያሉት ሰሞኑን ህወሓት የከፍተኛ አመራሮች ለውጥ አድርጓል የሚሉ መረጃዎች መሰራጨታቸውን ተከትሎ ነው። በርካታ ቁጥር ያላቸው የኤርትራ ወታደሮች ከሽሬ ከተማ መውጣታቸውን ከረድኤት ድርጅት ሰምቻለሁ ሲል ሮይተርስ ዘግቧል። ሆኖም የኤርትራ ወታደሮች ከሽሬ የወጡት የቦታ ሽግሽግ ለማድረግ ወይም ጠቅልለው ከትግራይ ለመውጣት ስለመሆኑ ማረጋገጥ እንዳልቻለ ዘገባው ጠቅሷል። የረድኤት ሰራተኞች በመቶች የሚቆጠሩ ተሽከርካሪዎችም ከተማዋን ለቀው ሲወጡ መመልከታቸው እንደተናገሩ አመልክቷል። ዜና ምንጩ በጉዳዩ ዙሪያ ለኤርትራ መንግስት፣ ለህወሓትና ለኢትዮጵያ መንግስት ቃል አቀባዮች ላቀረቡት ጥያቄ ምላሽ አላገኘውም ብሏል ሲል ዋዜማ ዘግቧል። የዕለቱን በዚሁ አብቅተናል። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን አድርሱን። ላይክ ማድረግን ኮሜንት ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰነቀን